ሰላም ጤና ይስጥልኝ። አቢ ሰለም ሳምሶን ነኝ ከሸንጎ ግሎባል። ከዚህ በፊት በነበረም ኤፒሶዶች ላይ እንደገለጽ ነው ሸንጎ ግሎባል በሰላም ለሰላም እና ደህንነት በጉድ ገቨርነንስ በዲፕሎማሲ በኤንቫይሮንመንት በንግድ እና በሰብአዊ መብት ዙሪያ ላይ የተለያዩ ሀሳቦችን የሚመለከታቸው ወይም ደግሞ የኛን ፕላትፎርም ለሚያዳምጡ ሰዎች ሀሳቦችን ሼር እናደርጋለን። ዋና ታርጌታችን ወይም ማሳካት የምንፈልገው ሀሳብ ኢምፓክትን ሼር ማድረግ ነው። ትክክለኛ ተጨባጭ የሆኑ ሳቢዎችን፣ አመለካከቶችን ለማህበረሰቡ ወይም ደግሞ ከማህበረሰቡ ነው ጉዳይ የሚመለከቱ ሰዎች እንደየ አጀንዳዎቹ ባህሪ ነገሩን ተረድተውት ለውጥ እንዲያመጡ ማድረግ ነው። ዛሬ በሚኖረን አራተኛ ኤፒሶድ ላይ የምናተኩረው በአፍሪካ ውስጥ የምርጫ ሂደቱ እና ያለው ትሬንድ ምን ይመስላል፣ እንዴት ነው የመጣ ነው፣ ወዴት ነው የምንሄደው የሚለውን ነገር ወደኋላ ወደፊት እያለን እናያለን። ይህን ለማየት የተለያዩ ዶኪመንቶችን ወደኋላም ወደፊትም ያየው ለማየት የሞከርኩባቸው ሁኔታዎች አሉ። ይህ ምርጫ ለአፍሪካውያን አዲስ ነገር ነው ተብሎ የሚታሰብ ነገር አይደለም። አፍሪካውያን የራሳቸው የሆነ ባህላዊ የሆነ ነገር ሊሆን ይችላል። ከዚህ በፊት ለሺ ዘመናት ራሳቸውን ሲያስተዳድሩ የነበሩባቸው ባህላዊ የአስተዳደር ብዙ አይነት ዘይቤዎች ወደ ኢትዮጵያ በሚመጣበት ጊዜ ከ121 በላይ ችግሮች ሲከሰቱ ችግሮች ልንፈታባቸው የምንችላቸው ችግር አፈታት ዘዴዎች አሉ። በየሀገሩ እንግዲህ በአፍሪካ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብን ቢኬድም የሚገኝ ራሱን የቻለ የአፍሪካውያን ቫሊዩ የሆነ ለአፍሪካውያን በራሳቸው ሊካሩት የሚገባ ብዙ የአፍሪካ የሀገር በቀል እውቀቶች አሉ። ነገር ግን አፍሪካውያን ከ15ኛው ክፍለ ዘመን ወደዚህ ነገሮችን በጥናትና በምርምር ከመፍታት ይልቅ በይበልጥም ከሌሎች አካላቶች የሚመጡላቸው የመፍትሄ ሀሳቦች የመቀበል እና የራስን ኋላ ቀር ነው ብለው የማሰብ እና ከሌላ አካባቢ የሚሰጣቸው መፍትሄ እንደ ትክክለኛ መፍትሄ ብሎ ማሰብ ነው። ወደ ቅርብ ጊዜው ስንመጣ እንግዲህ ብዙ አፍሪካውያን ከ1963 በፊት ምዕራባውያን ቅኝ ግዛት ውስጥ ነበሩ። ከ1950ዎቹ እስከ 1970ዎቹ ብዙ አፍሪካውያን የትግል እንቅስቃሴዎችን ሲያደርጉበት የነበረበት ሁኔታ ነው። ከዛ በኋላ እንግዲህ የሆነው ነገር ብዙ አፍሪካ መንግስታት የራሳቸውን ሀገረ መንግስት ከማቋቋም አኳያ ትኩረታቸው የነበረ የውስጥ የቤት ስራቸውን ማስተካከል እንደ ሀገር ለመጽናት የሚደረጉ ተቋማትን የመገንባት ስራ ላይ ነው። አፍሪካውያን አንድ እዚህ ጋር ያሳኩት ነገር ቢኖር ራሳቸውን ከቅኝ ገዢዎች ነጻ ማውጣታቸው በትልቅ ቁብ ነገር ይያዝ የሚችል ነው። ግን ከዛ ቀጥሎ አፍሪካውያን ማድረግ የነበረባቸው ወይም ያጣቸው 20 ዓመቶች አሉ ተብሎ ይታሰባል። የፖስት ኮልድ ዋር፣ በዛ ወቅት ውስጥ አፍሪካውያን ራሳቸውን ማውጣት ሳይሆን በተለያዩ እሳቤዎች ውስጥ ተውጠው የራሳቸውን የሆነ ስርዓት ከማምጣት አኳያ ብዙ ጉለቶች ነበሩ። ወደ 1990ዎቹ እና ወደ 2000 እስከ 2010 ያሉት ላይ አፍሪካውያን ምርጫ የራሳቸው ቫሊዩ እና አሴት ለማድረግ ብዙ ጥረት የሄዱበት ሁኔታዎች ነበር። ከ2011 በኋላ በአፍሪካ ውስጥ ምርጫ ወይም ደግሞ የአፍሪካ ህብረት አፍሪካነት ወደ አፍሪካ ህብረት ከመጣ በኋላ አንዱ ይዞት የመጣው መልካም ሌጋሲ ተብሎ የሚታሰበው በአፍሪካ ውስጥ የማንነትን ወይም ደግሞ ዘርን ማዕከል ያደረገ የስልጣን ስርዓቶችን ወይም ንጉሳዊ የሆኑ ስርዓቶችን በማስወገድ አኳያ ጥሩ እንቅስቃሴ ተደርጓል። በአፍሪካ ውስጥ ምርጫ ፕሮሞት እንዲደረግ ሆኗል። ያ ነገሮች አንድ ያመጣቸው ሌጋሲ በ1980ዎቹ የምናያቸው የነበረው መፈንቅለ መንግስታቶች እንዲቀሩ የሆነበት ምክንያት አለ እና አፍሪካውያን እንግዲህ ከአፍሪካ ህብረት ወደ
ከአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ሲመጡ የስምለት ብቻ ሳይሆን ከምርጫ ማኳያ በአፍሪካውያን ዘንድ ምርጫ አንዱ የአፍሪካን ቫሊዩ እንዲሆን ብዙ የተሰራበት ሁኔታዎች ነበሩ። ያንን ተከትሎ እንግዲህ በአፍሪካ ውስጥ የተሳካ ምርጫዎችን በቤኒን፣ በኬፕ ቨርዲ፣ በጋና፣ በማሊ፣ በሴኔጋል፣ በደቡብ አፍሪካ ማየት ችለናል። ቅርብ ጊዜም አንዳንድ ጊዜ የኬንያ ኢሌክሽን በአንዳንድ ጊዜ በጦርነቱ ይነሳል፣ በአንዳንድ ጊዜ ደግሞ ምርጫን ተከትሎ በተፈጠሩት ቀውሶች ይነሳል። በአፍሪካ ውስጥ እንግዲህ ሰላማዊ የስልጣን ሽግግር ከማምጣት አኳያ ምርጫ ለውጥ ካመጣባቸው ሀገራቶች መዘርዘር ካለብን ጊኒ፣ ላይቤሪያን፣ ኒጀር እና ሴራሊዮንን መመልከት እንችላለን። በአጠቃላይ አፍሪካውያን ስለ ምርጫ ሲታሰብ በምርጫ ጨን ተያይዞ የሚነሱ ቀውሶች በግልጽ ይታወቃል። የኬንያ የ2007 ኢሌክሽን እና አወዛጋቢ የነበረው የ2017 የኬንያ ኢሌክሽን ለብዙዎች ትምህርት ነው። የዚምባብዌን በአንድ ወቅት የነበረውን የቀድሞው የዚምባብዌ ፕሬዚዳንት ሮበርት ሙጋቤ ስልጣናቸውን ለተፎካካሪዎች የሚሰጡ ባሰቡበት ማግስት የእሳቸው ደጋፊዎች በሰጧቸው ምክር ለራሳቸውን ከመስጋት አኳያ ምርጫውን የቀለበሱበት ሁኔታ ከብዙዎች በምርጫ ለምንታዘብ በምርጫ ዙሪያ ላይ የሆነ መረጃ ለማግኘት ለምንጥር ሰዎች ምርጫ በአፍሪካ ውስጥ ምን ሊመስል እንደሚችል ምርጫን ተከትሎ ደግሞ ብዙ ቀውሶችን በአፍሪካ ውስጥ ያየንበት ሁኔታ በኬንያ፣ በናይጄሪያ፣ በዚምባብዌ ይህ በግልጽ የታየበት ሁኔታ አለ። ይህ ነው ሊስተካከል የሚገባው ነው ዋና ቁም ነገሩ። አፍሪካ ውስጥ ምርጫ ማካሄድ ሪስክ ፋክተር መሆን የለበትም። እዚህ ላይ ነው የአፍሪካውያን መሪዎች ቁጭ ብለው ሊነጋገሩበት የሚገባው። ከምርጫ በፊት ሊሰሩ የሚገባቸው ነገሮች ምንድን ናቸው? በምርጫ ወቅት ቀውስ ሊያባብሱ የሚችሉ ነገሮች ምንድን ናቸው የሚለው ነገር ቀድሞ ጥናት ባለ መልኩ ሊታይ ይገባል። አፍሪካ ውስጥ ምርጫን አዳጋች የሚያደርገው ፕሮሰሱን አንድም በአግባቡ ካለመረዳት፣ ሁለቱም ደግሞ በአግባቡ ካለመተግበር የሚፈጠር ቀውስ በይበልጥ ነው ከፕሪ ቮቲንግ በምርጫ ሰዓት እና ምርጫን ተከትሎ በሚኖረው እንቅስቃሴ ላይ ያንን ማኔጅ ለማድረግ የሚያስችል ፕላትፎርሞች ካለማዘጋጀት አኳያ አፍሪካውያን የተለያዩ ቀውሶች የሚደረጉበት ሁኔታዎች አሉ። በተለይ አፍሪካን በግድፉ ለማየት ስናስብ የተለያዩ ምርጫ ኤግዛምፕሎችን ማየት እንችላለን። አንደኛው ሊታይ የሚገባው ዲሞክራቲክ ሪፐብሊክ ኮንጎ የኬንያ እና የዚምባብዌ ኬዝ ለብዙዎች አስተማሪ እንደሆነ ይገመታል። በአጠቃላይ ዛሬ በሚኖረን ሴሽን ላይ ማየት የሚፈልገው ነገር ግን አፍሪካ ስለ ኤሌክሽን ስናወራ ከጥንት ጀምሮ የራሳችን የሆነ አስተዳደራዊ ስርዓቶች ነበሩ። እነዚህ አስተዳደር ስርዓቶች ምናልባት አንዳንድ ጊዜ ምርጫ ላያካትቱ ይችላል። አስተዳደሩ በራሱ አሳታፊ የሚሆንበት ጊዜ አለ። አንዳንድ ጊዜ አስተዳደሩ የሚጨቁንበት ሁኔታ አለ። በአፍሪካ ውስጥ ቀደም ብለው ምርጫ ካካሄዱ ሀገራቶች እንደ ሀገር ልናወራቸው የሚችላቸው ሴኔጋል ማንሳት ይቻላል። በ1848 ኢሌክሽን ያካሄዱበት ሁኔታዎች አሉ። አሁን ያለው ፓርላመንታዊ ስርዓት ሪፕሬዘንት ሊያደርግም የሚችል መልኩ የተካሄደበት ሁኔታዎች አሉ። በ1920 እንደዚህ በብሪቲሽ ኮሎምቢያ ያሚን የብሪቲሽ ኮሎኒ በሆኑት በጋና፣ በናይጄሪያ፣ በኬንያ፣ በታንዛኒያ፣ በዛምቢያ እንዲህ ስራለሁ የሌጅስሌቲቭ ካውንስል ምርጫዎች የተካሄዱበት ሁኔታዎች አሉ። ያው ሊግዝ አስቸጋሪ የሚሆነው አፍሪካ ውስጥ የኢሌክሽን ተከትሎ ያለው ዌቭ ነው። ኢሌክሽኖች በብዙ በባህሪያቸው ከጀርባቸው የተለያየ ሞቲቭ ያላቸው ግለሰቦች ወይም ጥያቄዎች ያሉ፣ ያ ወቅት ማህበረሰብን አንድ ላይ ስለሚሰበስብ ያንን ተከትሎ እንግዲህ የቆዩ ቂሞች ካሉ፣ ያልተፈቱ አጀንዳዎች ካሉ የእነዚህ አጋጣሚዎች ተጠቅሞ የተለያዩ ቡድኖች፣ የተለያዩ አክተሮች የሚፈልጉትን ነገር ለማምጣት ጥረት የሚያደርጉበት ሁኔታዎች አሉ። ግን የምርጫ ዋነኛ ሀሳብ ሰክሰሽን ፕላን ማዘጋጀት ነው እንጂ ለቀውስ ማህበረሰቡን ማዘጋጀት አይደለም።
ዘላቂም የህዝቡን የመሳተፍ አቅም በመጨመር ኮምፒቲቲቭነስን በመጨመር የምርጫውን ሂደት ሊትሜሲን ከፍ በማድረግ የተሻለ ነገር ማምጣት ሲገባል አሁን እየሆነ ያለው አስገባን ነው። ከ1989 እስከ 2003 ባለው ጊዜያቶች ውስጥ እና አፍሪካውያን ወደ 44 ሀገራቶች ምርጫ ያካሄዱበት ሁኔታ ነበር። ይህ በቁጥር አንጻር ሲታይ መልካም ሊባል የሚችል ነው። ወደ 1990ዎቹ እና በተወሰነ መልኩ የምርጫ ሂደት ከዛ በፊት የነበረው ያው መንግስት ላይ ስልጣን ያለው መንግስት ለይስሙላ አይነት ነገር ነው የነበረው። ከ1990ዎቹ በኋላ ግን የተለያዩ ህጎችን ሂደቶች የተደረሱበት ሁኔታ የነበረበት ሁኔታ አለ። ግን ከ2011 በኋላ ግን አፍሪካ ውስጥ በጣም እጅግ አስቸጋሪ እየሆነ የመጣበት ሁኔታ ነበር። ይህ በ1980ዎች እስከ 2003 ባለው 44 ሀገራት ምርጫ አካሄዱ ሲባል ተቀሩትን እንግዲህ ከ55 ሀገራቶች ወደ 16 የሚጠጉ ሀገራቶች እንግዲህ ምርጫ አካሄዱም ነበር ማለት ነው። ወደ ኋላ በሚመጣበት ጊዜ ይሄ ነገር ቁጥሩም በጣም እየተሻሻለ የመጣበት ሁኔታ እንዳለ ማስተዋል ይቻላል ማለት ነው። በአፍሪካ ውስጥ ሰላማዊ ምርጫን በሬሾ ሲታይ ስድስት ከሚካሄዱ ምርጫዎች አንዱ ነው። በሰላማዊ መልኩ ስልጣን ትራንስፈር የሚሆን አጋጣሚ የሚያጋጥመው የተቀሩት እንግዲህ አምስቶቹ ተከትሏቸው የሚኖር ቀውስ አለ ማለት ነው። ሰው ይህን እንዴት ነው ልናስቀር የምንችለው የሚለው ነገር ነው ማስተዋል ያለብን። የሚመረጠው አካልም ወደ ስልጣን አሸንፎ የሚጠወቀሉ የሚያሸንፈው አካል ላይ ሊኖረው ቅሬታ ካለው ወይም ደግሞ መሸናነፍ አንደኛውን ወገን ለፍርድ የማቅረብ አይነት ስሜት ካለው እንግዲህ በጣም ከባድ ነው። ያም አካል ተሸንፎ ራሱን በዛ ደረጃ ለእስር ያደረገ ላይ አይታሰብም። ስለዚህ መጀመሪያውኑ ኢሌክሽን የሚካሄድባቸው መደላድሎች በደንብ መታየት ይገባልባቸው። ለበቀል አይነት ስሜት መኖር የለበትም ብዬ አስባለሁ። ሪኮንሲሌሽን በብዙ ሀገራቶች ላይ ቢቀደም እንደ መፍትሄ መታየት መኖር አለበት ብዬ አስባለሁ። እንግዲህ በ2019 የወጣው ሌታዎች እንደሚያሳየው በዓለማችን ላይ ካሉ ስልጣን ላይ ከቆዩ አስር ረጅም ዘመን ከቆዩ አስር መሪዎች መካከል ስድስቱ የሚገኙት ነበር በአፍሪካ ውስጥ ነው። ለምንድን ነው ይሄ የሆነው የሚለው ያው በጥናትም በጥልቅ አናሊሲስ መደገፍ መቻል ያለበት መስሎ ይሰማኛል። ትልቁ ግለሰባዊ የሆነ እይታና ቻሌንጅ ነው ብዬ የማስበው መሪዎቹ ከስልጣን ከወረዱ በኋላ ሊኖራቸው የሚችል ነው አሹራንስ ይመስለኛል። እሳቸው መሪዎቹ ብቻም ሳይሆን ከስልጣን ላይ ካለው መንግስት ወይም ደግሞ ፓርቲ ጋር ተያያዥነት ያላቸው ተቋማት ወይም አክተሮች ወይም የሚሊተሪ ኢንስቲትዩሽንስ ከምርጫ በፊት በነበረው ሂደት ውስጥ ተናግድሏል ብሎ ከታሰበ እንግዲህ ሰላማዊ የሆነ ስልጣን ሽግግር ከተደረገ ወደ ስልጣን የመጣው አካል ይበቀለኛል ብሎ የማሰብ ትሬንድ በብዙ የአፍሪካውያን መሪዎች ዘንድ በስፋት የሚታይበት ሁኔታ እንዳለ ማስተዋል ይቻላል ማለት ነው። እኔ እንደ አንድ አፍሪካዊ እንደ አንድ ሀገሩን ዓለም ሰላም እንዲሆንለት ከሚፈልግ ሰው ምርጫው የተሳካ እንዲሆን ትራንዚሽን ኦፍ ፓወር በሀገሬ ላይ እንዲኖር ከዚህ በፊት የነበሩ ነገሮች ላይ የነበሩ ቅሬታዎች ካሉ ከወዲሁ ወደ ምርጫ ከመገባቱ በፊት መስተካከል ቢኖርበት የሚል እምነት አለ። ይህም ተይዞ ወደ ምርጫ መግባት ትርፉ ያንድን ሀገር ሪሶርስ ማባከን ነው የሚሆን። ለምሳሌ ወደ ካሜሮን ብንሄድ እና በካሜሮን ውስጥ የምናየው ትልቁ ችግር ከቋንቋ ጋር በተያያዘ ያለው ችግር ነው። ፍራንኮፎን እና አንግሎፎን ሪጅኖች መካከል ያለው ሁኔታ ሳይፈጠር ምሳሌ ካሜሮን ሄድ እጅግ አስቸጋሪ ሊሆንበት የሚችልበት ሁኔታዎች ማሰብ ይቻላል። ሌላ ብዙ አፍሪካ ውስጥ መስተካከል ካለበት ነገር ብዬ የማስበው የተርም ኢሎንጌሽን ነው። ተርም ሊሚቱን የጊዜው እንዳስፈላጊ ሁኔታ የሚራዘምባቸው ሁኔታዎች መቆም አለባቸው። ምክንያቱም አፍሪካ ውስጥ አፍሪካን በመጥፎ ነገር በበጎ ነገር ማንሳት የሚችልባቸው ብዙ ምክንያቶች አሉ። የጋምቢያን ምርጫ ማየት ይቻላል።
የሶማሊያን ከዚህ በፊት የነበረውን ምርጫ ማየት ይቻላል። የአንጎላን፣ የላይቤሪያን ምርጫ ማየት ይቻላል። በጣም ፒስፉል የነበረ ነው። የ2016 የጋምቢያን ምርጫ ካየን እንግዲህ የጋምቢያ ኦፖዚሽን ካንዲዴት የነበሩት አዳማ ባሮ ረጅም ጊዜ ስልጣን ላይ የነበሩትን ፕሬዚዳንት ነው ከስልጣን ያስወረዷቸው። ከዛ በኋላ በነበረው ሂደት ውስጥ እንግዲህ ኮንስቲቱሽናል ክራይሲስ ያጋጠመ፣ ነገር ግን የኢካዋስ በጉዳዩ ላይ ኢንተርቬን ያደረገበት መንገድ ሁላችንም የምናውቀው ነው። አጠቃላይ አፍሪካ ውስጥ አስቸጋሪ የሚሆነው ነገም ከነገ ወዲያም የሚሊተሪ ኢንተርቬንሽን በጣም መቀነስ መቻል አለበት ተብሎ ይታሰባል። ይህም ከማስወገድ አኳያ የሪጅናል ብሎኮች እና የአፍሪካ ህብረት በዚህ ዙሪያ ላይ ከፍተኛው ሚና መጫወት አለበት። አሁን ካነሳሁት አኳያ የሳዲቅ ሚና በቀጠናው ላይ በጣም መልካም ነበር ሊባል የሚችል ነው። የአንጎላ ኢሌክሽንም ካነሳን እንግዲህ እንደ ዩሮፓውያን አቆጣጠር ከ1979 ጀምሮ ስልጣን ላይ የነበሩት ጆሴ ኤድዋርዶ ዶስ ሳንቶስ እንግዲህ በ2017 ኦገስት ላይ በነበረው ምርጫ ነው ስልጣናቸውን በሰላማዊ መንገድ ለማስተላለፍ የቻሉበት ሁኔታ የተፈጠረ ነው። እንግዲህ የሱ ሳክሰሰር የነበሩት ሰዎች አሁን ላለችው አንጎላ ያበረከቱት መልካም ነው ሊባል የሚችል ነው። እንዲህ ቦታ ላይ ጥረት ያለ ነገር ባይኖርም የሊቢያ ኤለንስ ጆንሰን ሰርሊፍ ለጆርጅ ውያ ስልጣናቸውን ያስረከቡበት በ2018 ዓመተ ምህረት ብዙዎችን ያስደነቀ በጣም ፒስፉል ትራንዚሽን የነበረው ሊባል የሚችል ነው። ከ1944 ወዲህ አገሪቷ ከከዳቸው ምርጫዎች ሁሉ የላቀ መሆኑ በዚህም ደግሞ ምስክር የሚሆነው የተሸለመበት ሁኔታ ነው ያለው። ከዚህ ጋር ሌላኛው ስለ ምርጫ ትሬንድ ኢንቮሉሽን በምናወራበት ጊዜ በብዙ ሀገራት እጅግ አስቸጋሪ የሆነው የጁዲሻል ኢንተርቬንሽን ነው። የህግ አካላቶች የፍትህ አካላቶች በምርጫ ላይ የሚያደርጓቸው ጣልቃ ገብነት ወገንተኝነት ካለው እጅግ አስቸጋሪ ነው የሚሆነው። የኬንያ ምርጫ ማንሳት ይችላል። በሪላ ኦዲንጋ እና በኡሁሩ ኬንያታ መካከል የነበረው የምርጫ ሁኔታ ሁላችን የምናስታውሰው ነው። የመጀመሪያ ዙር ምርጫ ላይ የምርጫ ውጤት ያልተቀበሉት አካላቶች ጉዳዩን ወደ ኮርቱ ወስደውት፣ ኮርቱም የነበረው የምርጫ ሂደቱ ኮንስቲቱሽን የተከተለ አልነበረም ወይም ደግሞ ህግ ቅቡልነት ኑሮ አይችልም ብሎ የኢንዲፔንደንት ኤሌክቶራል ባውንደሪ ኮሚሽን በወሰነ መሰረት እንግዲህ ኬንያታ ሁለተኛ ዞን ላይ ራሊ ኦዲንጋ ከውድድር በመውጣቱ 98% የሚሆነውን ድምፅ በማግኘት የወጣበት ስልጣን ያገኘበት ቦታ ማስተዋል ይቻላል። የዲሞክራቲክ ኮንጎ ላይም የምናየው ተመሳሳይ እሺዎችን እናያለን። ኬንያም ላይቤሪያስ በተወሰነ መልኩ የነገ የተከሰተበት ሁኔታ እንዳለ ታሪክ ድርሳናት በደንብ ያሳያሉ። ራስ ኢሌክሽን ስናወራ ትሬንድን ኢቮሉሽኖችን ካየናቸው ከጊዜ ወደ ጊዜ የመራጮች ቁጥር በአፍሪካ ውስጥ እየጨመረ ነው የመጣው ከህዝቡን ቁጥር ማንጻር ሲታይ። ነገር ግን እንግዲህ ምርጫ አንድ ሀገር ውስጥ የመራጮች ቁጥር መቀነስ ብዙ እንድምታ አለው። አንዱ ተብሎ የሚታሰበው የመራጮች በምርጫ ሂደቱ ያላቸው እምነት ማነስ ጋር ይያያዛል ወይም ደግሞ በስልጣን ላይ ካለው መንግስት ላይ እምነት ከማጣትም ሊሆን ይችላል ወይም ላይሆንም ይችላል። ግን አብዛኛው ጊዜ ግን ሰዎች ምርጫ ባካሄድ ወይም የምርጫ ስርዓቱ ላይ ብሳተፍ እንጠቀማለሁ ብለው የሚያስቡ ከሆነ በምርጫው ላይ ይሳተፋሉ። አይ ሁኔታውና ሂደቱ እንጠቅመኝም የሚያስቡ ከሆነ በበጣም ደግሞ ከኮራፕሽን ከፍርሃትና ከቫይለንስ ጋር የሚያያዙት ከሆነ ትልቅ ችግር ነው የሚፈጠረው። ቅድም ያነሳ የአንጎላ ላይ የነበረው ትልቁ ጉዳት ነበር፣ ያው ኤሌክሽን ተከትሎ የነበረው ቀውስ ነው። የኬንያው የ2017 ምርጫ ምርጫ ሂደቶች በስተጀርባ የነበሩት የተለያዩ
ብሔር ተኮር የሆኑ እንቅስቃሴዎች ወይም አንድ ብሔር በሌላኛው ብሔር ላይ የበላይነትን የማሳየት ሁነቶች የነበሩበት ሂደት በኬንያ ውስጥ የፈጠረውን የእርስ በርስ ግጭት እና ያለቀው የህዝብ ቁጥር ማሳያ ሊሆን ይችላል። እዚህ ምርጫ ስናካሄድ በጣም መጠንቀቅ ያለ ምርጫ ከኮራፕሽን፣ ከማጭበርበር እና ከግጭት ነፃ ሊሆን በሚችል መልኩ እንዴት ነው የሚለውን ነገር እንግዲህ ማሰብ ማሰላሰል ያስፈልጋል። ሲቪል ሶሳይቲ ፓርቲሲፔሽን በጣም ወሳኝነት አለው ብዬ አስባለሁ። ብዙ አሉ በዚህ ዘርፍ ላይ ብዙ እውቀት ያላቸው አካላቶች አሉ። እነሱን ወደፊት ማምጣት በጣም ግድ የሚልበት ሰዓት ላይ ደረስን ይመስለኛል። ለምሳሌ አፍሪካ ውስጥ አንድ ምርጫ በሚካሄድበት ጊዜ የአፍሪካ የእርስ በርስ የመገማገሚያ መድረክ ሊሆን ይችላል፣ ወይም ደግሞ የአፍሪካ ውስጥ ያላቸው የተመረጡ አካላቶች ወይም ዓለም አቀፍም ሊሆን ይችላል። እነሱን ምርጫውን እንዲታዘቡ እንዲያዩ ወይም ደግሞ ከምርጫ በፊትም ደግሞ ምርጫውን የሚመለከት ገለልተኛ በሆነ ስሜት ለመራጮች እውቀቶችን መዝገብ ቢቻል አይ ቲንክ ትልልቅ ለውጦችን ማምጣት የሚቻል መስሎ ይሰማኛል። ብዙም ሳንርቅ የዚምባብዌ የዲሞክራቲክ ሪፐብሊክ ኮንጎና የካሜሩን ኢሹዎችን በደንብ ጥልቀት ማየቱ፣ የቅርብ ጊዜ ደግሞ የዩጋንዳን ኢሹንም ማየቱ ምናልባት ቀጣይ ኢትዮጵያ ለምታደርገው ምርጫ የተሻለ እውቀት የተሻለ እይታ ምርጫውን ለሚያካሄዱ አካላቶች ይሰጣቸዋል የሚል እምነት አለኝ። እንግዲህ ያው በዚህ ዓመት የምንጠብቃቸው እነ ሊቢያ፣ ኒጀር፣ ቻድ፣ ኮንጎ፣ ዛምቢያ፣ ኢትዮጵያ እና ሶማሊያ እንግዲህ ከዚህ አኳያ በደንብ አድርገው ሊሰሩባቸው ይገባል እምነት አለኝ። በሚቀጥለው ሴሽን ላይ ኢሌክሽን እንዴት ነው ፖፑላር ሊሆን የሚችለው፣ ሰዎች በኢሌክሽን ላይ እንዴት ኮንፊደንስ ሊያዳብሩ ይችላል የሚሉት ነገሮች ላይ የተወሰኑትን ሀይላቶችን ለመስጠት እሞክራለሁ። ዛሬ የነበረኝ ቆይታ ይህን ይመስላል። ስለ አዳመጣችሁን እጅግ አድርጌ አመሰግናለሁ። መልካም ጊዜ።